ماتيوس انجيل مراف 13 قطر 1 لا يميجمرو من بلو نو بزيانو كان يسوس كبيت وتو ببحر دار اتغب تقمطا بزو حزبم سلكببو ببحر دار تتواچو جلبا لاي وتو تقمطا يلنا بزو نغروچن بمثالي اندي سيل نغراچو بلو كذا بمجمريا سلا زاريو مثالي انستو يناغرا እንግዲህ ኢየሱስ እዚህ ቦታ ላይ ከቤት ወጥቶ ባህር ዳር አካባቢ ወይም ደግሞ ውሃ ዳር አካባቢ እንደተቀመጠ ህዝቡ ደግሞ ኢየሱስን እንደከበበው ከህዝቡም የተነሳ ኢየሱስ ወደ ታንኳ ላይ እንደወጣና ይሄ አሁን ቀጥሎ ያለውን የምሳሌ ትምርቶች እንዳስተማረ መጽሐፍ ይነግረናል። በነኛ 52 ቁጥሮች ውስጥ ኢየሱስ አምስት አይነት ምሳሌዎችን ተናግሯል። እነኚህ ቤታችሁ ሄዳችሁ ስታነቡ ታገኙታላችሁ። የመጀመሪያው የዘሪው ምሳሌ ነው። ከቁጥር 1 እስከ 23 ታገኙታላችሁ። ሁለተኛው የእንክርዳዱ ምሳሌ ነው። ከቁጥር 24 እስከ 30 እና ደግሞ የእንክርዳዱ ምሳሌ ደግሞ ትርጉም የሰጠበት ከቁጥር 36 እስከ 43 ታገኛላችሁ። የሰናፍጭና የእርሾን ምሳሌ ያነሳበት ከቁጥር 31 እስከ 35 አለ። ስለተደበቀ ሀብትና የእንቁ ምሳሌ ብሎ ቁጥር 44 እስከ 46 ይላችሁ ታነባላችሁ። የመጨረሻው ደግሞ የመረቡ ምሳሌ ብሎ ከቁጥር 47 እስከ 52 ያለውን ቁጥር ለዳችሁ ታነባላችሁ። ስለዚህ ከቁጥር 1 እስከ 52 ድረስ ኢየሱስ አምስት አይነት ምሳሌዎችን ተናግሯል ማለት ነው። የዘሪው ምሳሌ አለ፣ የእንክርዳዱ ምሳሌ አለ፣ የሰናፍጭና የእርሾ ምሳሌ አለ፣ የተደበቀ ሀብትና የእንቁ ምሳሌ አለ፣ መጨረሻ ላይ ደግሞ የመረቡ ምሳሌ አለ። እያንዳንዱን መልእክቱን ኢየሱስ በምሳሌ አርጎ ነው እዚህ ክፍል ላይ የተናገረው። ይሄን ነገር ስታነቡ አንድ ጥያቄ በውስጣችሁ እንደሚፈጠር አቃለው። ምን የሚል ጥያቄ ነው መሰላችሁ? ለምንድነው ኢየሱስ በመሳሌ ህዝቡን ያስተማረው? ለምንድነው በእነኚ በጣም ተደጋ እንግዲህ አምስት አይነት ምሳሌዎችን ነው ያነሳው። በእነኚ አምስት አይነት ምሳሌዎች የሚገርማችሁ ያስተላለፈው አንድ መልእክት ነው ወይም ደግሞ ያወራው ስለ አንድ ሐሳብ ነው። የእግዚአብሔር መንግስት ወይም ደግሞ መንግስተ ሰማይ ስለሚባል ነገር ነው የተናገረው ኢየሱስ። ስለ መንግስተ ሰማይ ወይም ደግሞ ስለ እግዚአብሔር መንግስት ጌታችን ኢየሱስ ክርስቶስ የከበበውን ህዝብ ለማስተማር ከአንድም አምስት ምሳሌዎችን ነው የተቀሰው። ስለዚህ አንድ ጥያቄ ጠይቃላችሁ፣ ለምንድነው ኢየሱስ በምሳሌ መናገር ያስፈልገው? በሚገርማችሁ ሁኔታ የመጀመሪያውን የዘሪውን ምሳሌ ኢየሱስ ከተናገረ በኋላ የመጀመሪያው የደቀመዛሙርቱ ጥያቄ እናንተ የጠየቃችሁ ጥያቄ ነው፣ ለምንድነው ለህዝቡ በምሳሌ የምትናገረው አሉት። ለምንድነው መናገር የምትፈልገው ነገር በግልጽ ማትናገረው? ለምሳሌ የእግዚአብሔር መንግስት ከሆነ የሚያወራ የእግዚአብሔር መንግስት እንዲ ነው ብለ ወይም ደግሞ መንግስተ ሰማይ ማለት እንዲ ነው ብለ ለምንድነው ማትናገረው? ለምንድነው የእግዚአብሔር መንግስትን ሐሳብ ወይም ደግሞ የመንግስተ ሰማያትን ሐሳብ ለምንድነው ለተሰበሰበው ህዝብ በምሳሌ አድርገ የምትናገረው? ይሄ የናንተ ጥያቄ ብቻ ሳይሆን የደቀመዛሙርቱም ጥያቄ ነው። ለምንድነው ግን ጌታ በመሳሌ ደጋግሞ የተናገረው? እቺ ነገር ላይ ትንሽ ነገር ልንገራችሁ። ምክንያቱም አሁን በማወራው ውስጥ እናንተ በክርስቶስ ኢየሱስ የዳናችሁ አማኞች ይወላችሁ የተቀመጣችሁበትንም ስፍራ በዚሁ አጋጣሚ ለነግራችሁ ስለምፈልግ ነው። ኢየሱስ እንደዚህ ብሎ መለሰላቸው ቁጥር 10 ላይ ማቴዎስ 13 ላይ ነው ቁጥር 10። ከዛም ደቀመዛሙርቱ ወደ እርሱ ቀርበው ለምን ለህዝቡ በመሳሌ ተናገራለህ አሉት። እርሱም እንዲህ አላቸው፣ ለናንተ የመንግስተ ሰማይን ምስጢር ማወቅ ተሰጥቷቸዋል፣ ለነርሱ ግን አልተሰጣቸው። ለናንተ ምን ብሏቸዋል? ለነርሱስ? እናንተ ሚላቸው እና ማን ነው? ደቀመዛሙርቱ አይደለ? የኢየሱስን ተከታዮች። እናንተ የመንግስተ ሰማይን ምስጢር ባይ ዘ ወይ የእግዚአብሔር መንግስት ወይም የመንግስተ ሰማይ ጉዳይ ሁሉም የሚያቀው ነገር አይደለም፣ ሚስጥር ነው፣ ሴክሬት ነው። ስለ መንግስተ ሰማይ ወይም ስለ እግዚአብሔር መንግስት
ሁሉ ሰው ሰምቶ መስማት ይችላል ለምሳሌ ስለ ስለ እግዚአብሔር መንግስት እግዚአብሔር መንግስት እንደቀረበች እግዚአብሔር መንግስት ሁሉ እንደምገዛ ሰዎች ወደ እግዚአብሔር መንግስት እንዲመጡ መንግስተ ሰማይን እንዲወርሱ የዘላለምን ህይወት እንዲያገኙ እኛ አማኞች ለማያምኑት እንናገራለን አይደል አደባባይ ላይ ይነገራል ስለ ስለ እግዚአብሔር መንግስት ነገር ግን የሚሰሙ ሁሉ ይገባቸዋል እምናወራው ነገርን ይረዳሉ እንደውም አንዳንዶቹ በጣም በትምህርት በአካዳሚካሊ ሊቅ የሆኑ የፊዚክስ ምሁር የኬሚስትሪ ምሁር የዩኒቨርሲቲ አስተማሪ በጣም ትልቅ ቦታ ያለ ፕሮፌሰር ስለ ጌታ ወይም ስለ እግዚአብሔር መንግስት ነግሩት ይሄንን ነገር ያወቀ ሰው ይሄኛውን ነገር መረዳት አይችልም ይከብደዋል ቀልድ ይመስለዋል ስለ ጌታን መቀበል ስትነግሩት የታየር መንገድ እጄ ነው መቀበሉ ይላችኋል አይገባውም ምንድነው የምታወራው ይላል አንተ እኮ የሆነ የተረዳኸው የተገለጠልህ በቃ ውስጥ ላይ ገብቶ የሆነ ነገር በርቶልሃል እኮ ያንን የበራልን ጉዳይ ግን ሄደ በአካዳሚካሊ በመድር የትምህርት ስርዓት ተምሯል የምትለውን ሰውዬ በጣም ሊቅ የሆነውን ሰውዬ አምሮ የተከፈተ ነው የምትለውን ሰውዬ ሄደ በትናግረው አይገባው ለምን ካልከኝ ላንተ የተሰጠ ለሱ ያልተሰጠ አንተ የሚገባ እሱ ደግሞ የማይገባው ጉዳይ አለ የእግዚአብሔር መንግስት ጉዳይ ወራጆቼ ጥክስ ከጥንስ ምዕራፍ ከምዕራፍ ወይም ደግሞ እያንዳንዱን ፊደል እንትን ብላችሁ የምትደርሱበት የእውቀት ደረጃ አይደለም አጥንታችሁ አይደለም የእግዚአብሔር ምስጢር ጉዳይ የሚገባችሁ ወይም የመንግስተ ሰማይ ምስጢር የሚገባችሁ እንደውም ማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ ምን ይላል ሳን ሰው ያወጣ ሰው ያንብብልኝ እሺ ምን አለ ኦኬ ምን አለ አባቶ ሆይ አለው የጸለየ ነው ይሄን ከጠበበኞችና ካዋቂዎች ሰውረ ለህፃናት ስለገለጥክላቸው አመሰግናለሁ ይሄ የመንግስተ ሰማይ ምስጢር የእግዚአብሔር መንግስት ጉዳይ ጠበበኛ የተማሩ አምሯቸው የተከፈተ ሰዎች ተሰውሮባቸዋል ነገር ግን ህፃናት ለሆኑ ምንም አካዳሚካሊ እንኳን ምንም ደረጃ ለሌላቸው በጣም ጠበበኛ ላልሆኑ ለነሱ ምን አልክላቸው ይላል ገለጥክላቸው ይላል ስለዚህ እግዚአብሔር መንግስት ጉዳይ ይገለጥላቸዋል እንጂ አይገባችሁ እግዚአብሔር ካልገለጠላችሁ በስተቀር እንድታውቁት ካላደረገ በስተቀር እናንተ እንዴ በሚገርማችሁ ሁኔታ አንዳንድ ቪዲዮዎች ላይ ያያችሁ እዛኛው ሃይማኖት ቤት ያሉ እዛኛው ሃይማኖት ቤት ያሉ እንዴት ተክሱን እንዴ ቃል በቃል እኮ ነው የሚሉት እናንተ ያን ያልኩ አታውቁት they know እያንዳንዱን አዲስ ኪዳኑን ብትሉ ብሉይ ኪዳኑን ብትሉ ጥቅሱን ብትሉ እያንዳንዱን ያውቁታል ግን ያወቁት ጥቅስ ግን አልተገለጠላቸው በጥቅስ ደረጃ ያቁታል እንጂ መገለጡ ግን የላቸው ለዚህ ነው ጌታ እንደዚህ ያለ እዚህ ቦታ ላይ ሲናገር በጣም ነው የሚገርማቸው ለምንድን ነው በመሳሌ የምትነግራቸው ስል የመንግስተ ሰማይ እኮ ወይም የእግዚአብሔር መንግስት ጉዳይ እኮ ሚስጥር ነው ይሄ ሚስጥር ደግሞ ለእናንተ እንድታውቁ ተሰጥቷቸዋል እነሱ ግን ምን አላቸው አልተሰጣቸውም ለዚህ ነው በመሳሌ አድርጌ የእግዚአብሔር መንግስትን ጉዳይ የመንግስተ ሰማይን ጉዳይ ለነሱ ምነግራቸው ለምን በመሳሌ ካልሆነ አይገባቸው እናንተ ግን ይሄን ሚስጥር ማወቅ ምን ብላችኋል ተሰጥቷችኋል እሱም ብቻ አይደለም ጌታ እንደዚህ ያለ ላለው ይጨመርለታል ይበዛለትማል ከሌለው ግን ያለው እንኳን ይወሰድበታል እነሱ የላቸውም እናንተ ግን አላችሁ እናንተ ተሰጥቷችኋል እናንተ ያንን የመንግስተ ሰማይ ሚስጥር ማወቅ አላችሁ ይሄ ደግሞ ይበዛላችኋል ይሄ ደግሞ ይጨመር እየጨመራችሁ ነው የምትሄዱት ማወቃችሁ እየጨመረ ነው የምትሄዱት የመንግስተ ሰማይ ሚስጥር ወይም ደግሞ የእግዚአብሔር መንግስትን ሚስጥር ለእናንተ ማወቅ ስለተሰጣችሁ ያ ዕውቀት እየበዛ እየጨመራችሁ ትሄዳላችሁ እነሱ ግን የላቸው በምድራዊ ነገር ጠበበኛ ናቸው በምድራዊ ነገር ብዙ አካዳሚካሊ አላቸው ነገር ግን ይሄ ነገር ተሰውሮባቸዋል እንደውም ሲቀጥል እንደዚህ ይላል ስለዚህ እንዲህ በማለት በመሳሌ እምነግራቸው ለዚህ ነው እያዩ ስለማያዩ እየሰሙ ስለማይሰሙ ስለማያስተውሉም ነው
عندي تابلو يتنقروا يا إسحاق يستنبيد بنرسو يفتس أمال مسماتن تسمع الله شو نقرقن أتاس تولوم ما يتن تعال الله شو نقرقن لبه تلوم يهزبو لب دندنوال جورو عجو أي سمام اندايو عينات شو تج أفنوال يباي نور نورو بعينات شو عيتو بجورو عجو سمتو بلبات شو استولو ودعيني بتملسونا بفوز قاچو نبره يا انانت عينوچ گن سلميايو جوروچواچو سلمي سمو گن يتباركو ناچو اونت لاچوالو بزو نبياتنا بزو صادقان انانت يمتايوتن لمايت يمتسموتن لمسمات تمنيتو نبره نگر گن آلونلاچو بيلا سلازي باگزابير منگست وست يالاچو انانت يالاچون بوتا اندتاوقو فلگالو وداجوچي وي انرسو اين مصحف لمانبب يايوتال ما كم أمين نبابو بجوراي دلهم بعينه لما يأيوثال يانبوثال يمي أيوثن غناي ردود يسمعلو أمي بالون نعكر يسمعلو نعكر غنا أستاولو يأيلو لما أنبب لبايلوثم إسحاق سندوم بسلاهنا سندزي على بملكتو يأيلون جاس أنتن لبايلو يسمعلون جاس أستاولوثم تصوروا باتشوار عندهم بزي مكنيات فوس ليون الله تعالى كلهم ودانه لما تعالى كلهم لمن ودانه مي متوت بمياقوت منكرناه مياقوت رجوع وبميانا بطنه وبميسا مطنه إني سويت عيال لونجي لبايلو يسمع لونجي أستاولو ما استوالي الله شو أي جبا شو إيه مستر أي قلت الله شو إن أنت عند زيادة الله شو يوم تانا بطن لب مالت تشل الله شو يوم تسموتن ما استوال تشل الله شو لمن إيه نجارة تسطوات شوال النانتيلان وراجو شيء يمنجس تسمعي مستر ماوك النانتة تسطوال أستي آمين بنا آمين نو جينيس يهونو تنانتنا يوم ما يردو تنانتة تردو تالله شو الناس وندس يفعلوا مياه يوتن النانتة يا لا شو نمي قابتشو النانتة كن النانتة ندم ترد ندم تاستولو الناس واستولو من قصة سماه دمون دار قاچو هلو مير ردا وقدي على ميسترنا كذي مدري هو نادلهم كذي عالم وشيء هو نقدينه كذي عالم وشيء هو نقدينه موج زيابل لنيا قلت ألين لثانا الناسوش قلت ألين هيا شو يسماه قدي يقلت ألين جدا كمو ثمراتشو مدرس بتنا قرارهلا من ده فيزيكس ثمراتشو speed acceleration مترود قد يرلم مدمر مكان نسار يرلم حساب دمر مكان نسا أستماري نورو تمار يرلم يمن قصة سماه قد يقدر يمدمر نيم مكان نس قد يرلم كذي مدرم يهونه قد يرلم is a secret mister no إن mister على جيتا إن أنت عند تاوكو تسطوا أشوال إني بنقرا أشوا تستولوا ثالا أشوا نانتة إني بنقرا أشوا نانتة يغوا أشوال تردوا ثالا أشوا يتسبب سبب أزبجن بعيت عيالون أزبجن دك أمزمور عيالون أزبجن بنقرا أشوا ما يردوا تم لذينو بمسالي ما سردات يالله بينال لذينو بمسالي ما سردات يالله بين سلذي لذينو يسوع سنين أمس تكثر تاي مسالي وش سلام إنجست السماء لما أورات سلك زيامير منجست ما أورات فلقو سنين أمس تمسالي وش አንዱ ለት ሶስ ቀደም የነገርኳቸው ምሳሌዎች ጌታ በመሳሌ ያደረገ ስለ መንግስተ ሰማይ ሚስተር የነገራቸው እናንተ ግን እንደዚህ አይደላችሁ ወዳጆቼ እናንተ የመንግስተ ሰማይን ሚስተር ወይም ደግሞ የእግዚአብሔር መንግስት ሚስተር እንድታውቁ ተሰጥቷችኋል አሜን ነው እነዚህን ነው ምላችሁ እምታነቡት ነገር ይገባችኋል አሜን የምትሰሙት ነገር ትረዱታላችሁ አሜን አንደርስታንድ ታረጉታላችሁ ያንን ነገር እንዲሆን ነው እግዚአብሔር በእናንተ ህይወት ያደረገው አሜን በቃ ያ ነገር አላችሁ ተሰጥቷችኋል እናንተ ስለ መንግስተ ሰማይ ቢወራ ይገባችኋል ስለ እግዚአብሔር ቃል ብናወራ ይገባችኋል ትረዳላችሁ አንደርስታንድ ታረጋላችሁ ጊፍትር ናችሁ ሰጥቷችኋል ጌታ እናንተ ተሰጥቷችኋል ማየት ትችላላችሁ እንደነኛ አይደላችሁ እነሱ ያዩታል ግን ልባይሉ ይሰማሉ ግን ደግሞ አያስተውሉት ልባቸው እንደውም ደንድኗል ደንድኗል ልባቸው ምንም ነገር አያስተናግድ እንዴ እንደዛ ቢሆን ኖሮማ ቢገባቸው ኖሮማኮ ፈውሳቸውን በተቀበሉ ነበር ወደኔ በመጡ ነበር አለ ጌታ ወደኔ ለምን ነው ማይመጡ ለምን ወደ ጌታ ማይመጡት ስላልገባቸው አልገባቸው አንዳንድ ጊዜ ደጋግመን ደጋግመን እናወራላቸው አለ አይገባቸው አይረዱትም እንደውም ቀለል አርጋችሁ ስትነግሯቸው በመሳለ አርጋችሁ ስትነግሯቸው በቃ ረጅም ሰዓት ሁሉ ይፈጅባቸዋል
አንድ ነገር ለማስረዳት ለእናንተ ሰላም መናችሁ እንደዳናችሁ ለእናንተ ነው አላስረዳችሁ ለምሳሌ በጌታ በኢየሱስ ክርስቶስ አዳኝነት አመንኩ ከዛ ዳንኩ አሁን ይሄንን ነገር ሄደ በጌታ በኢየሱስ ክርስቶስ አዳኝነት እመን ተድናለህ በተለው በቃ ነው የሚል በቃ ማለት አመንኩኝ በቃ አሁን ጌታ ኢየሱስ ክርስቶስ አዳኝ ነው አረ በቃ አሁን ድኛለሁ ማለት ነው ይላል አይገበው ምን ማለት ነው ይላል እንዴ ሊጣል አይፈልጋል እንዴት እንደዚህ ታቀለዋል ይላል እንዴት እንደዚህ ተላለ ይላል ለምን እነሱ አይገባቸው ባጆይ ለታስኑላቸው ነው የሚገባው እንዶም ከዚህ ቃል በበለጠ ተራ ተረቱት ነው የሚገባቸው እኛ ማይገባን ነገር ደግሞ ተገላቢቶሽ እነሱ ይገባቸዋል እኔ ምን እንደሆነ አላውቅም እንትን ፈሽቶ እንትን ገብቶ እንትን ላይ ወጥቶ እንትን ላይ ወርዶ ተቀዶ ምናምን ይገባቸዋል አንተ ሰሰማ እግዚኦ ትላል እግዚኦ ብዙ ተረቱ የሚገባቸው ይሄ ጉዳይ ስታወራጭ አይገባቸው አንተ ለምንድን ነው የገባ እነሱ ለምንድን ነው ያልገባቸው ነው አንተ የምታነበውን ነገር ትረዳዋለህ እነሱ ግን አይረዱትም አንተ የምትሰማው ነገር ታስተውለዋለህ እነሱ ጋር ማስተዋሉ የለም እንዶም ሰይጣን ልባቸውን አደንድኖታል ሸፍኖባቸዋል አንተ የገባው እነት እነሱ አይገባቸው ወራጄ በክርስቶስ ኢየሱስ ያገኘውን ይህንን ነገር ለታመሰግንበት ይገባሃል አንተ የመንግስተ ሰማይ ምስጢር ማወቅ ተሰጥቷል አሜን የእግዚአብሔር መንግስትን ጉዳይ ማወቅ ተሰጥቷል አንተ እድለኛ ነህ ለዚህ ነው የተባረኩናቸው አለ እናንተ የተባረካችሁናችሁ ለምን አይታችሁ ልብ ትላላችሁ እናንተ የተባረካችሁ ሰምታችሁ ታስተውላላችሁ የእግዚአብሔር መንግስት ምስጢር ይገባችኋል እናንተ የተባረካችሁናችሁ ይሄ ትልቅ ፕሪቪሌጅ ነው አንድም እኔ ጌታን ማመሰግነው ይሄ ምስጢር ስለገባኝ በእውነት እኔ አሁን ገብቶኛል አናዴ ለድንገት የገባኝ ነገር ለማስረዳት ያው የመንግስተ ሰማይ ጉዳይ ስለሆነ አንዳንዴ ማስረዳት ይከብዳል አይደል እንዴት ብዬ ልንገረው ትላል እንደው ማንዳኔ እንደዚህ ክፍት አድርጌ ላሳየ እንዴ ልበይ የገባኝ ነገር እኔ ገብቶኛል እሱ ያው በትምህርት ደረጃ እሳቸው የተማሩ ናቸው እኔ ገና ከአራት ነው ያቆምኩት ወይ ደግሞ ከሶስት ነው ያቆምኩት እሳቸው ሊቀመንበር ናቸው የመንግስት መስሪያ ቤት ይመራሉ አንተ የገባን ሚስተር ስትነግራቸው እሳቸው ምንድነው የምታወራው ይሏል አንተ ደግሞ ገብቷል አንተ የገባ ዘላለም ነው አንተ የገባ መንግስተ ሰማይ ነው አንተ የገባ የዘላለም ህይወት ነው አረ አንተ የተባረከነ አረ አሜን በል አሜን እንዴው አንተ ደግሞ በተገላቢቶች ተረተው አይገባ ሲያወሩ ላይገባ አንዳንዱ እኮ ስታነበውሉ እኮ ይጨንቃል ወለ ስታደ ስሳቡ ይጨንቃል ነው አንዳንዴ አሁን እድሜ ለማህበራዊ ሚዲያ አንዳንዱ ሲያወሩ ይጨንቀኛል ይሆን ሆረር ነው የሚመስለው ሰይጣን ተክቶባቸዋል ታጋል የዘላለምን ህይወት የመንግስተ ሰማያትን ጉዳይ የእግዚአብሔር መንግስት ጉዳይ በሆነ ተረት በሆነ እንተና ባደረገው ጀብድ አይምሯቸውን አሳውሩት ያ ያሉ አያስተውሉ ይሰማሉ ማስተዋል ይላቸው ወደ መረዳት አይመጡ እንዳንተ አይገባቸው ኢየሱስ ጌታ ነው ኢየሱስ ያድናል ኢየሱስ የዘላለም ህይወት ነው አንተ ይገባል ፈገግ ይያልከንም ሰማኝ ይሄን ነገር በታወራው ግራ ነው ይገባ ፍቱን ነው ያጠቁርብ ምንድነው ልዩነቱ ለእናንተ ተሰጥቷቸዋል አተገባቸዋል ለሰው ነገርት አንተ ተሰጥቷሃል ማለት አሜን ነው ስለዚህ ጌታ እንደዚህ አለ እኔ በመሳሌ ማስረዳቸው ለዚህ ነው አለ ግድ ያንን ጉዳይ ይሄን ጉዳይ ለማውራት ምሳሌ መጥቀስ አለብኛል ለናንተ ግን እንደዛ አይደለም በቀጥታ በነግራችሁ ይገባችሁ ለዚህ ነው ጌታ በመሳሌ እዚህ ቦታ ላይ የተናገረበት ዋና ምክንያት